የኢትዮጵያ ብሮድካስተሮች ዘርፍ ማህበር ከአፋርና ከአማራ ለተፈናቀሉ ወገኖች ከ25 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ አደረገ ማህበሩ ያደረገውን ድጋፍ ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ያስረከበ ሲሆን ለተፈናቃይ ወገኖች የሚደረገውን ሀገራዊ ድጋፍ በሌሎች አካላት ተጠናክሮ እንዲቀጥልም ተጠይቋል አክሊሉ ማሬ ዝርዝር አለው በኢትዮጵያ ብሮድካስተሮች ዘርፍ ማህበር አስተባባሪነት በሀገሪቱ ከሚገኙ 14 የግል የንግድ የሚዲያ ተቋማት የተሰባሰበ እኔም ለወገኔ በሚል መርህ ከአማራና አፋር ክልሎች ለተፈናቀሉ ወገኖች የሚውል ከ25 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስረክቧል የዘርፍ ማህበሩ ስራ አስኪያጅ ዶክተር እንዳሻው ወልደ ሚካኤል በክልሎቹ ውስጥ በሚገኙ የእርዳታ ማዕከላትና መጠለያ ካምፖች ያለውን አስቸኳይ ፍላጎት መሠረት ያደረገ 250 ኩንታል የስንዴ ዱቄት 1000 ብርድ ልብስ 400 ፍራሽ ና 300 ካርቶን የህጻናት አልሚ ምግብ ለተፈናቃይ ወገኖች እንዲደርስ አቅርበናል ብለዋል ዶክተር እንዳሻው የሚዲያ ተቋማቱ ከጥምረቱ ድጋፍ አስቀድሞ በተናጥል ጉዳዩ ትኩረት እንዲያገኝ ሰፊ የአየር ሽፋንና የተለያዩ የአይነትና የገንዘብ ድጋፍ ማበርከታቸውን አስታውሰው ሀገር እንዲመሰል ችግር ሲያጋጥማት በህብረት መረባረባቸው ይበል የሚያሰኝ ተግባር ነው ብለዋል ዛሬ እነዚህ የሚዲያ ተቋማት ተባብረው በጋራ በህብረት ለወገኖቻችን ይዘን የቀረብነውን ድጋፍ አነሰ ሲባል በመሰባሰብ በጋራ በመሆን የተሻለ አቅም መፍጠር በመፍጠር ትርጉም ያለው ስራ ለመስራት የሚያስችል መሆኑ ከፍ ሲልም ሀገር እንዲህ አይነቱ ችግሮች በሚገጥማት ሰዓት በጋራ በአንድነት መሰባሰብ ችግሮችን ለመቅረፍ አንዱ ማህበራዊ እሴቶችንና አይነተኛ መፍትሄ በመሆኑ ነው የኢትዮጵያ ብሮድካስተሮች ዘርፍ ማህበር ዋና ስራ አስፈጻሚ አቶ አማን ፍሳ ጽዮን ለድጋፉ መሳካት የኢትዮጵያ መገናኛ ብዙሀን ባለስልጣን ሚና እንዳለው የጠቀሱ ሲሆን የሚደረገው ድጋፍ ቀጣይነት ያለው መሆኑን ጠቁመዋል አሁንም የዚህ ኮሚቴ የተዋቀረው ኮሚቴ ስራ አያቆሙ ምክንያቱም ይሄ ወገናችን በአማራ ክልልና በአፋር ክልል በዚህ ጦርነት ምክንያት ተፈናቅሎ ለሄደው እስከሚቋቋም ድረስ የሚዲያው አስተዋጽኦ ቀላል እንደማይሆን አሁንም እናረጋግጥላቸዋለን የማህበሩ ስራ አስፈጻሚ በቀጣይ አስተባባሪ ኮሚቴው 225 ሚሊዮን ብር የሚያወጣ የአየር ሰዓት ድጋፍ እንዲደረግ ለንግድ ሚዲያ ተቋማቱ ጥሪ አቅርበዋል የኢትዮጵያ መገናኛ ብዙሀን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሬስ መገናኛ ብዙሀኑ በኮቪድ ሰበብ የደረሰባቸውን ጉዳት ተቋቁመው ቫይረሱን መመከታቸውንና ድጋፍ ማድረጋቸውን የገለጹ ሲሆን እንደ ሀገር ባጋጠመው የህልውና ፈተና ለመቋቋም ህብረተሰባዊ ንቃት መፍጠራቸውን ተናግረዋል አቶ ማህመድ የሽብር ቡርኑ ጉዳት ባደረሰባቸው አካባቢዎች በሚደረገው መልሶ ግንባታ የሚዲያ ተቋማቱ ሚና ከፍ ያለመሆኑን ጠቁመዋል አሁን ይሄን መልሶ ለማቋቋም በሚደረገው ጥረት ህብረተሰባዊ ንቅናቄ ለመፍጠር የሚዲያ ዘርፉ የሚያደርገው አስተዋጽኦ በገንዘብ የሚተካ አይደለም በዚሁም ይህ ያደጋ መከላከል ኮሚሽን የሚያደርጋቸው ስርጭቶች ላይ ተገቢ የሆነ ግንዛቤና ፍትሃዊ ግንዛቤ ማለት ስርጭት እንዲሆን ህብረተሰቡን ወይም በቦታው ላይ በመደረግ በማድረግ የሚያደርገው አስተዋጽኦ ከፍተኛ ነው የደረሱ ጉዳቶችንም ለዓለም አቀፍ ማህበረሰብ ሆነ ለህብረተሰብ ተደራሽ ለማድረግ በየቦታው በመገኘት የሚሰራው ስራ በጣም ከፍተኛ ነው ድጋፉን የተረከበው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሽብር ቡርኑ ጥፋት በሁለቱ ክልሎች 18 ሚሊዮን ወገኖች መፈናቀላቸውን በርካታ ውድመቶች መድረሳቸውን ተናግረዋል ይህም ድጋፍ በተለይ ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች እንደሚውል አስታውቀዋል ይህን እርዳታ በእናንተ በተሰጠን መሰረት ባለን መረጃ መሰረት በማድረግ ህጻናት ከአምስት አመት በታች ላሉ ለሚያጠቡና ነፍስ እናቶች ለአረጋበና ለአካል ጉዳተኞች የምናቀርብ መሆኑን በዚህ አጋጣሚ ለመግለጽ ወዳለሁ ኮሚሽነር ምትኩ ጨምረው ሌሎች ተቋማትና የህብረተሰብ ክፍሎች የሚያደርጉትን መሰል ድጋፍ አጠናክረው እንዲቀጥሉ ጠይቀዋል በርካታ የጤና ተቋማት ትምህርት ቤቶች ሌሎች ማህበራዊ መገልገያ ተቋማት እንዳለ ወድመዋል ተዘርፏል ያ ስላለ መልሶ ማቋቋሙ ስራ የኛ ላፊነት ነው የሆነው ስለዚህ በለደራሽ እርዳታ ብቻ ሳንወሰን ሪካቨሪ በመንለውም ሪሃቢሊቴሽን በመንለው በመልሶ ስራ በጋራ ልንረባረብ ይገባል የሚለውን መልእክት ማስተላለፍ ፈልጋለሁ ይህ እንግዲህ ሁሉንም ኢትዮጵያን ይመለከታል በቀጣይነት የሚደረጉ ድጋፎች በአንድ ማከለ በማሰባሰብ ስራት ባለው መልኩ ለተጠቃሚዎች እንዲደርስ መሰራት እንዳለበት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን መልእክቱን አስተላልፏል